بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على المبعوث رحمة للعالمين نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين وبعد السلام عليكم ورحمة الله وبركاته أيها الأحبة الحمد لله داغمنا أهنم سلا እስላማዊ ተዳርህዎት እንድንነጋገር ያገናኘን አምላክ ከምንም በላይ ምስጋና ይገባው። በባለፈው ፕሮግራማችን ታስተዋውሱ ከነበር ሴት ልጅ ወንድ መርጣ በራሷ ጊዜ እገሌ አግባኝ ብላ መጠየቁ በተለይ ሀያ የተሞላባት ሴት ከሆነች ታፍራለች። ለዚህ ችግር ደግሞ መብትህው ወላጆች ጥሩ ወንድ ወይም ጥሩ ስነ ምግባር ያለውና ዲን ያለውን ወንድ በሚያገኙበት ጊዜ ልጅን ለድርህ እፈልጋለሁኝ ብለው የሚያስፈልገውን ነገር አሟልተው መዳራቸው የሚችሉ ከሆነ ለነሱ شرف መሆኑን ወይንም ክብረት መሆኑን አለማየት ሞክረን ነበር። ያም ነውር አይደለም በእኛ ብቻ የሚጀመር ሳይሆን ባሁኑ ዘመን በብዛት ሲደረግ የምናየው ስላል ሆነ ነው እንጂ እንደ ነውር የምናየው ነውር አይደለም። በነቢያቶች ራሱ የተከሰተ ነገር ነው። በል አሽረፉል ኸልቅ ነብዩ ሰለላሁ ዐለይሂ ወሰለም ራሱ መከሰታቸውን ወይም ማድረጋቸውን ጭምር አይተን ነበር። ዛሬም ኢንሻአላሁ ከዛ ነው የምንቀጥለው። ነብዩላሂ ሹዐይብ ዐለይሂ ሰላም ከነብዩላሂ ሙሳ ዐለይሂ ሰላም ጋር የነበረውን ታሪክ በምናይበት ጊዜ ታላላቅ ነቢያቶች ይሄን ከፈጸሙ እኛ ደግሞ የበለጠ የነሱን አራያ ተከተለን መፈጸም እንዳለብን ነው ማወቅም የሚገባን። እና አባት ለወንድ ሴት ልጅ ለዳርክ ብሎ ማለቱ አርዝ ማድረጉ ነውር አይደለም። ነብዩላህ ሹዐይብ ዐለይሂ ሰላም አድርገውታል። እስቲ እንይ قال سبحانه أعوذ بالله من الشيطان الرجيم ولما توجه تلقاء مدين قال عسى ربي أن يهديني سواء السبيل ولما ورد ماء مدين وجد عليه أمة من الناس يسقون ووجد من دونهم امرأتين تزودان قال ما خطبكما قالتا لا نسقي حتى يصدر الرعاء وأبونا شيخ كبير فسقى لهما ثم تولى إلى الظل فقال رب إني لما أنزلت إلي من خير فقير فجاءته إحداهما تمشي على استحياء قالت إن أبي يدعوك ليجزيك أجر ما سقيت لنا فلما جاءه وقص عليه القصص قال لا تخف نجوت من القوم الظالمين قالت إحداهما يا أبت استأجره إن خير من استأجرت القوي الأمين قال إني أريد أن أنكحك إحدى ابنتي هاتين على أن تأجرني ثماني حجج فإن أتممت عشرا فمن عندك وما أريد أن أشق عليك ستجدني إن شاء الله من الصالحين
قال ذلك بيني وبينك قال ذلك بيني وبينك أيما الأجلين قضيت فلا عدوان علي والله على ما نقول وكيل. قال سبحانه ولما توجه تلقاء مدين قال عسى ربي أن يهديني سواء السبيل. نبي الله موسى عليه السلام አገራቸው ላይ በተፈጠረው ችግር ምክንያት ውጣ ተብለው ሲባሉ አንዱ መጥቶ ውጣ ሰዎች አንተ ሊገድሉክ እየተማከሩብህ ነው ያሉትና ውጣ ብሎ ሲመክራቸው እየፈሩ ወደ መድየን ጉዞ ጀመሩ። ወደ መድየን ጉዞ ከጀመሩ በኋላ قال عسى ربي ان يهديني سواء السبيل ትክክለኛው መንገድ አምላኬ ያመላክተኛል ብዬ ጌታ ያመላክተኛል ብዬ ተስፋ አደርጋለሁኝ ወደ መድየን የሚሄድበትን መንገድ እኔ አላውቀውም ዝም ብዬ የወጣው ነው ያለው አላህ አመላክተኛል ብዬ ተስፋ አደርጋለሁኝ ብሎ ጉዟቸውን መጀመሩ ግዜ ተከሰተውን አስተውል። ولما ورد ماء مدين يا مدين وهاي ميبال بوتا كدرس بوحالا وجد عليه امه من الناس يسقون الزابوت علي حزبوت وهاي ياتطو اغنياچو لكبتوچاچو طيب ووجد من دونهم امرأتين تزودان ولت ليت بلو دمو كسوچو ليت بلو ذا طرف لا يقومو لسيتوچنم چمر اغني طيب تزودان قال ما خطبكما منك تواچونو ابو سو ياتطال يغفال ان انت دمو ذا بيچاچون قوماچو التنطلاچو من هوناچو نو بلو طيقاچو ازيغا استدلال ያደርጋሉ ዑለማዎች ለጉዳይ ለምክንያት ወንድ ልጅ ሴትን ማናገር እንደምችል አንድ استدلال ያደረጉት ይሄ ነው። طيب قال ما خطبكما من هناچو ነው አቦ እዚህ ጋር ቆማችሁት ብለው ጠየቃቸው قال تعالى نسقي حتى يصدر الرعاء وابونا شيخ كبير እኛ ወሃልና ተጣ ነበር የመጣነው እንደወጉ ነገር ግን እነዚህ የሚያጠጡ እረኛዎች አጠጥተው እስኪሄዱ ድረስ እኛኳ እናጠጣም ምክንያቱም ከነሱ ጋር ተጋፍተን አንችልም አቡና ሸይኹን ከቢር አባታችን ደሞ የሸመገሌ ጃጀ ሽማግሌ ነው መጥቶ ራሱ ማጠጣት አይችልም ሽማግሌ ስለሆነ ይግድኛንን ምናጠጣው እኛ ደሞ ከወንዶች ጋር ከምንጋፋ ብለን እነሱ አጠጥተው እስኪሄዱ ድረስ እየጠበቅን ነው ያለነው አለ። طيب فسقى لهما ነብዩላህ ሙሳ አለይሂ ሰላም ከብቶቻቸውን አመጣና አጠጣላቸው። የተከደነበት ይሄ ገንዳው የሚከደነበት ብረት ብዙ ሰው የሚያነሳው ነውና ነብዩላህ ሙሳ አለይሂ ሰላም ባንድጃቸው በክፍት አድርገው አጠጡላቸው። አላኩል ያህል ወንዝም ይሁን ገንዳ ብቻ አጠጡላቸው። ካጠጡላቸው በኋላ ثم تولى الى الظل እነሱን አጠጥቶ ሄዱ። አላ ከመንገዳቸውን ሲጀምሩ እሱ ደግሞ ذلسل وينم طلع سر زور بلاو قچالونا قال فقال ربي اني لما انزلت الي من خير فقير يا رب اني انغري كسماي كانت سلمي وردو سيساي من خير فقير انت سيساي ان كارا وردكلي مستقر دهانين مناطيني منم يلنيم دهانين بلاوالو. طيب من خير فقير كزيام فس فجاءته احداهما تمشي على استحياء تنش قويت بلاو نبي الله موسى عليه السلام ودا املاكاچو دعاء درغو ربي اني لما انزلت الي من خير فقير يا رب كانت سيسا يالمطالني اندهونه اندمتايني ياسكوت سن قالقوال بايتوارنني سو علاق منجد علاق مغب يلني كانت وچ ماننم مالطيقم بانتو نو ممكاونا انت بقاين بلاو نو دعاء درغوت اخواني እዚህ ጋር ስለ ተወኩል ያሳየናል። በመሰረቱ አጠተውላቸው ነበርና እንደው አጠጥቼላችኋለሁ ንርቦኛል ባይተዋርነኝ መንገድ ላይ ነው ያለሁትና ለአላህ ብላችሁ እንደው የሚበላ ነገርም ካላችሁ ከቤትም ሮጥ ብላችሁ ቂጣም ቢጤ ብታመጡልኝ ብለው ቢጠይቁ ነው አልነበረም። ግን እንደዛ ራሳቸውን ዝቅ አድርገው መለመን አልፈለጉምና አምላኬን ከለመንኩ ይበቃኛል ብለው እነሱን አጠተውላቸው ጀዛ ክፈሉኝ አጅር ክፈሉኝ ማለት አልፈለጉም ዛፍ ሰርቆች ብለው ጌታቸውን ተማጸኑ። ان الله على كل شيء قدير هنا واملاك دم عززلاچو فجاءته احداهما تمشي على استحياء الله عندنياوا ود نبي الله موسى عليه السلام كبيت تملس امطاج
تمشي على استحياء ادبت ملابت ملكو يتغوازج متاچ رغا بلا قص بلا معناتها حياء وور عين عين عفار يميغوازون يميهدون اكاهد يهدج بحياء تموالتا متمولتا متاچنا فقالت قالت من ما قالتش السلام عليكم ديت عالدرك سلام له وي من امن لا ازاو است على جباچو قالت بحاجه فقط بحسب الحاجه انه مناجر ينبرباتنا سيتوج ወንድንም ሲያናገሩ حسب الحاجه ነው ማናገር ያለባቸው ይሄን ነው የሚያስፈልገው ነገር ብቻ ነው ማናገር ያለባቸው ከዛ አልፎ መሄድ የለባቸውም የሚለውን የሚያሳየው ይሄ ነው قالت ان ابي يدعوك ليجزيك اجر ما سقيت لنا አባቴ ለኛ ውሃ ጠጥተህልናልና ይሄንን ውለታን ሊከፍል ወረታውን ሊከፍል ና ብሎሃል ብላለቻቸው نبي الله موسى عليه السلام ودا اباتيو ودا لجيتو ابات ودا شعيب غزو جمرو ازيغا اني نغر تكستح عمر رضي الله عنه وارضى ابن كثير باستلالفو التفسير لاي قلصوتال نبي الله موسى عليه السلام سيتيتو كبستفيتاچو ستيهد مچيم وند لجي سيت اندال كايه سيت جربا يسون يسيت اكال كايه መሸወዱ አይቀሬ ነውና ሌላ ፍትና ከሰከሳልና ከበስተኋላ ይሂጂ ብሎ አላት ከበስተኋላ ሆና እንዴት ነው የምትመራው የሚል ጥያቄ ይነሳልና በወደቀኝ ግባ ወደግራ ግባ ብለሽ በይኝ አላት ይሄም ደግሞ በድምጽ አልፈልግም አለ አየሁ ድምጽ የሰማሁኝ እንደሆነ ልወሰወስ ይችላል ወይ ሌላ ችግር ይፈጠራል እንግዳውሳ ጠጠር አንስተሽ ወደቀኝ መግባት ሲገባኝ ሆነ መንታማ መንገድ ሲመጣ ወደቀኝ መንገድ መግባት ሲገባኝ ጣጣር ወደ ቀኝ ወርውሪ ይገባኛል ወደ ግራ መሄድ ሲገባኝ ወደ ግራ ገር ወርውሪ ይገባኛል እንደ በዚህ አይነት መልኩ ምርኝ ብሎ አላት አላህ ወራ ጥንቃቄ حرام ስላለ መግባት طيب በዚህ አይነት መልኩ አባትየው ዘንዳ درسውና ለክ አባትየው ጋር እንደገቡ فلما جاءه وقص عليه القصص አባትየው ጋር ሲ እንደገቡ ምንድነው ችግር ኬት ነው የመጣው ማን ትባላለ ብሎ ሲጠይቁት وقص عليه القصص ያለው ነገር ነገረው እኔ በኒ እስራኤል ነኝ እንደዚህ ነኝ እንደዚህ ነኝ የፈርዖን ህዝቦች ሰላም ነስተውኝ እየወጣውን ያለውት እንደዚህ ነገር ተከስቶ ሰው ገድዬ ምናም ብሎ የነበረውን ታሪክ ሲነግሯት ሰው አባቲየው قال لا تخف نجوت من القوم الظالمين ابشر ቃውን በኋላ እንዳትፈራ እኛ ዘንዳ መጥቶ የሚይዝክ ማንም የለም ከነዛ በዳይ ከሆኑ ህዝቦች አድነሃል አላህ አድነሃል እኛ ጋር መተተቀላቀልሃልና አብሽር እንዳትፈራ ካሁን በኋላ ብሎ አጽናኑት አንድ ችግር ተወገደላቸው ነብዩ ለህ ሙሳ አለይሂ ሰላም ከባባድ አምስት ችግር ነበረባቸው አንደኛ ረቧቸዋል ሁለተኛ መንገድ አያውቁም ሶስተኛ ንብረት የላቸውም አራተኛ አላገቡም አምስተኛ ብር የላቸውም እንትን የላቸውም የሚያጽናናቸው ባይተዋርናቸው ዘመድና ሰው የላቸውም طيب እነዚህ አምስት ችግሮች ባንድ ጊዜ ሊገላገሉ ለአላህ ብለው ስለወጡ ማለት ለአላህ ብለን እስከወጣን ድረስ ለአላህ ብለን እስከታገልን ድረስ ያለብን ችግር እንዳለ በአጣት ዘ ሴም ታይም ሳናስበው አንዲት ነገር ብቻ ባንድ ምክንያት ብቻ አላህ عز وجل ሁሉንም ችግራችንን መገላገል የሚችል አምላክ ነውና የነብዩላህ ሙሳ አለይሂ ሰላም አምስቱንም ችግር እዚህ ጋር ሊገላገሉት ነው አንደኛውን ተገላግለዋል ነጀውተ ሚነ القومي الظالمين አትፍራ ተብለዋል ካፍታ ቆይታ በኋላ ኢንሻአላህ